ተመልካቾቻችን፣ አሁን የምንገኘው በደቡብ ጎንደር ዞን ፎገራ ወረዳ ወጅ ቀበሌ ላይ ነው። ዛሬ እዚህ የተገኘንበት ዋናው ዓላማችን ከግብር አሰባሰብ ጋር በተያያዘ የ2010 ዓመተ ምህረት ግብር እየተሰበሰበ ይገኛል። ለመሆኑ በዚህ የተገኘንበት ከግብር አሰባሰቡ ጋር በተያያዘ ነው ብያለሁ። ስለዚህ ምንድን ነው ያለው አዲስ ነገር የሚለውን ነገር እስኪ በጋራ እናያለን። ሌሎች ቀበሌዎች ላይ ያልተጠቀሙበት ወጅ ቀበሌ ላይ እየተጠቀሙበት ያለ የግብር አሰባሰብ ስርዓት አለ። ስለዚህ ይሄ የግብር አሰባሰብ ስርዓት ያለውን ሁኔታ እየተከታተል እናቀርባለን። Oh,
የነበረውን የግብር አከፋፈል ነው። ግብር እንግዲህ በአደረጃጀት እንዴት እየከፈሉ እንዳለ